አሁን እዚህ ያለ ነው በረሃው ማለት ነው ወደ አቡነ ሃሮን ገዳም መሄጃ ነው በግር ልንቆሰቁሶ ነው ደርሶ መልስ 4 ሰዓት መንገድ ነው ተብሏል እኔና ሹዋንግዛው ነን ያለ ነው ሹዋንጌ ከዛ ደግሞ እዚህ ጋር ይርን ያለ ስንቅ ያቋጠር ነው እንግዲህ እግዚአብሔር በቸርነቱ ያበርታል ይሄን በረሃ ነው ምንወርደው አብረን ተመልከቱ በመድሃኒ ዓለም በስመ አብ እንዴ ነው ደርሳችሁ መጣችሁ አና አረ ግን አንተ ደርሳት ወላ ማራ ሃ ደርሳት ወላ ለምን እንደ መቀለማ መድ መስሎ ነው በጣም ሩቅ ነው እንዴ እግዚአብሔር ይመስገን እግዚአብሔር እንደ መቀለማ መድ መስለ ወይ ይቅርብ ተመለስ ይለኛል አልመለስም ይው ዳቦዬ እግዚአብሔር ያበርታኝ እግዚአብሔር ያበርታኝ ብቻ በቃ ተመልሼ ለመገናኘት አብቃ አሜን እየተጎተትኩም ቢሆን መለሳለሁ መንገዱ በጣም ደስ የሚለው እንጆ ያረግን ነው ሰዎች ይቅልብ ይላሉ ግን ጦር ከፈተ ወሬ ፈተ መሆን አያስፈልግም ሞክረ ማየት አለብን ምንም ነገር አርብ እንዳያ ጉልጉላ ታጥቶማ ብቻስ ገምግጂ ባር እሺ እኔ ጌታ እግዚአብሔር እስቲ እኔ አባት በዚህ አይደለም እንደና በራህም ላይ ሰው እናገኛለ ተመስገን እንዴ ነው መንገዱ ምርጥ ነው ምርጥ ነው አ እሺ እንኳን አባ አይዞን ሰንቆ ይዞ እንደ ተባርካችሁ ነው ማለት ቆይ እኔንም እኔም ዝምረ እሺ እሺ ጀግና ጀግና አይ መስሎኛል አ ተመስገን ማቀመስልኛ ተመስገን ተማቁኛ ተመስገን ነው እሸቱ ካለዛ በቃ ካለዛ በቃ ሰላም ጀግና ነው ጀግና ነው ተሰይ ቨርሱ ያው እነዚህ ሁለት ልጆች እየመሩ ነው ስማቹ ማነው ስም ማነው አባ ሀብተ ማርያም ከፊቴ ያለውስ እሱ ባለው አረረረ ከባድ ስም ሀብተ ማርያምም ከባድ ስም እንዴ ምን ያህል ይቀርናል ደርሳ? አዎ ደርሳ ይው ያክስተኛ። እቺ ነቻ? አዎ። እሺ ይመች አባት። ስንት ያክፍል አልኩ? 5 ያክፍል አለና ትንሽ ቆይቶ ዋክፍሉ ምን ዋጋሉ ደረጃው ነው እንጂ አለ። እንዴት ሏል? ደረጃ ታልወጣ ምን ዋጋሉ? ስንተኛ ወጣሉ አለ? ሁለተኛ። ጀግና አይደል? ወጣ ወጣ ይሄ ጀግና አይደል? ሃይለማለች። ነው ወልደ ማርያም። ሀብተ ማርያም? ሀብተ ማርያም። ሀብተ ማርያም። ጀግና ጀግና ጀግና። ዛጋ ያለው ምንድነው? የኛ ተማሪ ቤት። የተማሪ ቤት ማለት? የተማሪ የቄስ የሚማሩት። የቄስ የሚማሩት? የቆሎ ተማሪዎች? እዚህ ነው የሚያድሩት? የቆሎ አቦበ። እሺ። አቦም አለ እዚህ የሚማሩት? እዚህ ውስጥ ነው የሚያድሩት? አሁን በተከስተኛ ነው እንደተከስተኛ። አሁን በተከስተኛ ነው የሚማሩት። ዛሬ ያው ታምራዊና ታሪካዊ ጉዞ ነው ያረግነው ያለ ነው። እንግዲህ የቅዱስ ደብረ ሃሮን ገዳም ቤተክርስቲያን እንጣራ የለውም ክፍት ነው ከላይ ግን ዝናብ ያስገባም ይሄ የእግዚአብሔር ቃል ኪዳንና የገዳሙ ተአምር ነው እጅግ በጣም የተከበረና ብዙ የሚያድን ቃል ኪዳን ያለው ቦታ ነው እዚህ በረሃ ድረስ መጥቶ ይሄን ቤተክርስቲያን መሳለም በነፍስም ትልቅ ዋጋ የሚያስገኝ በስጋም ደግሞ ኢትዮጵያን ለማወቅ የሚጠቅም ትልቅ ነገር ነው እነዚህ ጻናት እየመሩ እየወሰዱ ነው በመንገዳችን ላይ የሚገጥመን አስገራሚ ነገር በሙሉ አብረን እናያለን አባካቹ ኢትዮጵያውያን ይሄንን ገዳም እንግዲህ ካያችሁ በኋላ መታችሁ ደግሞ በአካል ለማየት የባንክ አካውንቱን ስልኩን አስቀምጥላችኋለሁ ደግሞ እጣኑንም ጧፉንም ዘቢቡንም መጋረጃውንም መጎናጸፊያውንም የካህናት ልብስ የተቻላችሁን ያህል ነው የቅዱሳትም ሆነ ሌሎችም ጠቃሚ ነገሮችን እየላካችሁ አባቶች ጸሎት እንዲያረጉላችሁ ስለ ኢትዮጵያ እንዲጸልዩ ስለ ሀገር እንዲጸልዩ ማድረግ ትችላላችሁ እንግዲህ አባቶቻችን እንዲህ ባለ በረሃ ተደፍተው እየጸለዩ ነውና እኛ በሰላም በጤና ምን ኖረው ኢትዮጵያ መቼም እንደምናቀው እንደ ስራችን እንደ ኑሮው እንደ ፖለቲካው ሳይሆን ሁሉን ማአት እየሸፈነ የሚያሳልፋት አምላክ እንዲህ በበረሃ ያሉትን አባቶች ያሰበ እንደሆነ ማሳያው ግልጽ ነው ይሄ ገዳምና በጣም ደስ ብሎኛል ዛሬ በመምጣቴ መንገዳችንን ቀጥለናል
ባህያው መንገር ነው እነሱ ይሄዱት? እኛስ? ግን እኛ ራሱ በዶንኪ መንገር ብትወስዱን ይው ደርሳ ትንሽ ይቀር። ኦኬ ምን ትባላለች ስሟ? ደብረ ቀጢን ማርያም። ጥሩ ነው፣ መንገዱን ይዘነዋል። ትንሽ ነው የቀረን። ምን ያህል ነው የቀረን? ጥቂት ነው የቀረን አይደለ? እንግዲህ ምን ሄደው በዚህ መንገድ ነው፣ በዚች በቀጭኗ መንገድ ማለት ነው። ሄይ ተነስተ፣ ሄይ ሀዛፉ። እንደምን አላችሁ? እቺ ምን ትባላለች? ደብሮ አባ ደብረ ቀጢን ማርያም። መች ነው ንግስ ያለው? አስተሪዮና መስከረም ማርያም። አሁን ይሄ ወሎ ውስጥ ነው? አገሩ ምን ይባላል? ወሎ ነው። በጣም እናመሰግናለን። የኢትዮጵያ ህዝብ ወክሎኝ ነው፣ የኢትዮጵያ ህዝብ ርስቴ ነው ምናምን የምትሉ ሰዎች ማለት ነው። እስኪ እዚህ ጋር ያለውን የኢትዮጵያ ህዝብ ታውቁታላችሁ ወይ? እሱስ ያውቃችኋል ወይ? እዚህ ሰፈር እንኳን ቴሌቪዥን መብራትስ አለ ወይ? ኢትዮጵያን ወክላችሁ ኢትዮጵያን አስባችሁ ስታወሩ እባካችሁ እነዚህንም ሰዎች አስቧችሁ ተመልከቱ። የት ነው ያለው? እልም ያለ በረሃ ውስጥ። እንዴት ነው ደረስን? አዎ ደስ አ ነይ እስኪ እዚህ ምን ያልከ ደረስን? አዎ ደስ ነው። ምን ያህል ይቀርል? ጥቂት ነው የሚቀር። ከአንድ ሰዓት በፊት ጥቂት ነው የሚቀረው ብለሽኝ ነበር። አሁንም ጥቂት ነው የሚቀረው። ሸዋን ሄዱ። በቃ እናንተ ለምን እዚህ ጋር አርፍ እየጠበቃቸው ደርሳችሁ ደርሰን ጥቂት ነው የሚቀረው እያለ 20 ደቂቃ የሚቀረው ሰዓት እስከ ስንት ጋር? 6 ተኩል። 6 ተኩል 20 ደቂቃ። እርግጠኛ ናችሁ 20 ደቂቃ ነው የሚቀረው? እሺ እርመድ እንበል። እዚህ ጋር ነበር። አሁን ደግሞ እዚህ ጋር ነን፣ እዚህ ጋር ነን። አንተ መንገድ ግን ይኬዳል። እማይ እንደምን አሉ? አረ ቁጭ አሉ በጊዜ። እንዴት ነው ደብረ ሀሮን አቡነ ሀሮን ደርሰናል? እግዚአብሔር ይስጣችሁ። እንዲህ ያላችሁ አድርሱ። ቲዩቤን አያት ዶንኪ ቲዩቤ እንዴት ነሽ ዶንኪ?
ወንዱ ዶንኪ ቲዩብ ላይ ደሞ ወንዱ ደረሰ እንዴ? እቺው ነች። እግዚአብሔር ይመስገን። ፈልፈላ ሲሞክሩ ሲጀምሩ እንግዲህ ጭንቀርዘው ነው የገቡት። በዚህ ነው ፈልሰርተው ይቤችን ጭንቀርዘው በዚህ ባርከው በቃ ከደብረቀት እንደጭ ቆቅ እየመረቻቸው ነው ምንን ጻው ለመፈልፈል። ያው እንግዲህ በመንፈስ ቅዱስ ተልካ እግዚአብሔር ይሄንን እየመረች መጣች ተፈቃደ እግዚአብሔር። ያው የቆይ ተመዳብ እንደዚህ አድርገው እንደዚህ አድርገው በዚህ ዝቅ ብላችሁ ነው ያለው። እሺ ያው በዚህ መጡ። ይህን እየፈረፈሩ እንደዚህ እያደረጉ እየፈረፈሩ እንደዚህ አድርገው እዚህ ፈጥረው ከደረሱ በኋላ ቤተመቅደሳቸው ይሄ ነው። ያው እንግዲህ ቅዱሳኖቹ አጽማቸው ነው። ይህ አባታችን የአቡነ ሃሮን እንትን ስል ነው ስላድናቸው ነው። አምዱ ይህን ይመስላል። እሱኛው ክፍል የስባተ ፍቁር መቋሚያና የሰዓታት መቋሚያ ነው። ይሄ የሚቆምበት የሚያገለግሉበት ማለት ነው። ይሄ ቅኔ ማህሌት ነው። ማህሌት የሚቆምበት ነው። መርጌታዎቹ ቆሞ የሚያድሩበት፣ መዝሙር የሚቆምበት በዓመት በዓል ጊዜ የአባታችን የረፍታቸው በየወር በዓላቸው በየአምስት ቀኑ ይቆማል። ይሄ ነው የአባታችን። ወደ አባታችን ታሪክ ስንመጣ ፀሐይ ያቆመዋል፣ አንበሳ ሰግዶላቸዋል፣ ታዞላቸዋል። እቺ ትምህርተ መስቀል ናት። አዱቶች ይዘው ሲመጡ በጉልት ማርያም ወደምትባል በምትባለው አስራይና ውሃ አፍልቀው ባርከው ለአዱቶች አጠጥተዋል። ዛሬውን እየተቀሙበት ይገኛል። እዚያ አንቺም ገርግራ
ጋሸና ወደ ስድርስ ስትመጡ ተረጋጭ መጥቶ ወታለ። እሺ አሁን ያ ሲመጡ ሲመሽባቸው አንቺም ልከጅኛሉ ቦታው ዛሬ አንቺም ተውሬ ተራ እዛ ቆይታ ቦታቸው ሲደርሱ የረቀጥን ቦታ ሲደርሱ ጀምበር ጠልቃለ። ከዛ ይንጻን ፈልፍሎ ሲጨርሱ ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ የፀሐይ ብርሃን እንዲገባበት የዝናብ ነጠብጣብ እንዳይገባበት ቃል ሰጥቷቸዋል። ቃል ኪዳን ተቀብለውበታል። ዝክሬን የዘከረ መባዬን የሰጠ ያስቀደሰ ገድሌን የጻፈ ያጻፈ ያነበበ የተረጎመ ያሰማ የሰማ እስከ 12 ትውልድ ቃል ኪዳን ተሰጥቷቸው እና ታሪካቸው ይሄን ምንም በቃ ነጠብጣብም የለም። ምንም ጭራሽ መጻፍ ምናሴ በኪዳን ምናጥርሶ እዚህ ነው ገድላሩን ታምረ ማርያም ታምረ ኢየሱስ ዜና ስላሴ ስናነብ ድርሳነ ሚካኤል ስናነብ ምንም ዝናብ እዛ ላይ ይወረደ ይመስላል እንዲመስልና ነብ ግን ምንም ነጠብጣብ ነገር የለም። እንግዲህ እንዳትሞክረው ይቅርብህም ብለው ነበር እዛ ጋር ልጆች ወንድሞቻችን ጦር ከፈታው ወሬ ፈታው አንኖንም ብለን እግዚአብሔር ፈቅዶልን ቅዱስ አቡነ ሀሮን ረድተውን መተናል። ያው ውስጡን አይተናል። እዚህ ደጅ ላይ ደግሞ መነኮሳት አሉ። እነሱን ሰላም እንበላቸውና እንሄዳለን። አባ እንደምን ዋሉ? ስሞን ማን ልበል? ስሞን ቄስ ገላው ግዛው። ቄስ ገላው ግዛው እንግዳው እንግዳው። አዎ እሺ ቄስ ገላው አሁን እንግዲህ አቡነ ሀሮን ገዳም ነው ያለ ነው? አዎ። እንዴት ነው? ምን ያህል አመት ቆዩ እዚህ? እኔ አይ ሰላ 9 አመት እዚህ ቆዩት? አዎ። በስመ አብ ወልድ መንፈስ ቅዱስ። በስንት አመት ወገብተው ነው? አይደለም እኔ የተወለድኩበት ማያው ነው። አቤት ጸሎቱ በረከቱ አይለየን አባቴ። አሜን አሜን አሜን። እዚህ እንግዲህ ሲኖሩ አሁን እንዴት ነው? ሩቅ ነው በጣም መንገዱና ነገሮች እንዴት ነው የምታገኙት? እህል ምናምን ያረሳችሁ ነው ወይስ? ያረሰ ነበር አሁን ዘመን እየሳተ ያው ችግር እየሆነ ነው እንጂ ያው ዘመን መሬቱም ይሄ አሁን በአሁንኛው ዘመን መሬት ተከፈለና ልምጫው መሬት ወዲያ ሄደ። የኛ እቺ ጥንጫይቱ ቀረች። አሁን ሲባል ጊዜ ምን ይመረት በዚያ እንደው ሰው ያው ማህበረ ቅዱሳን እንዲያስል የረዱና እንዲያስል የቀረም ነው እየሸመተም እንዲያም ይያልነ ምን ተዳደሩ ሸምታላችሁ አንዳንዴ? አዎ ሸምታለሁ። ውሃስ እንዴት ነው? ወንዝ አለ እዚህ አካባቢ? አዎ ወንዙ ማታ ያው አበራው ሀበራው ነው ያለው። ሩቅ ነው ውሃው? ውሃው ሩቅ ሩቅ ነው ሩቅ ነው ሩቅ ነው። አያተ ብናሳያቸው ይዘልታ አሳያቸው። አረ ችግር የለም አባ ችግር የለም። ታዲያ መፍትሄ አለው? አሁን ምን መፍትሄ ያለው? ያው የገዙም ደሞ እንዲያንተስ ትንሽ ምን ትያሉስ ደሞ ትንሽ ጉልበት ያላቸው የወረዱ ላይ ይላሉ። እሺ አባቴ በጣም ነው ማመሰግነው። እስኪ ከሌላኛው አባት ደሞ ለስማ አባቴ እንደምን አሉ? ደህና ኖት? እርሶስ ስሞት ማን ነው? ገብረህይወት ነው። ገብረህይወት ክብረት ይባላል። እዚህ ምን ያህል ቆዩ? ከዚህ በ39 ዓመተ ምህረት ተወልጄ አሁን 73 ዓመት እየሆነ ነው። በስማም እዚሁ ገዳም? አቤት ደስ ይላል። ውሃ በጣም ሩቅ ነው ወንዙ አሉኝ አባ ቅድም። ገዳም የቱ ነው? እቺ ከዚህ ሜዳ እጥፍ ብሎ ነው ማለት ነው? አዎ እጥፍ ብሎ ነው። እዚህ ሆነ ነው። እሺ አባቴ ውሃ ለእናንተ ምን ምን ጥቅም አለው? ከዚህ ከገዳሙ እንግዳ እንቀበልበታለን። እንግዳ ሲመጣ እንግዳ እንቀበልበታለን ማለት ሲመጣ ከጸበል ሲባል ከዚሁ ለጸበል እንሰጣለን። እሺ ካገኘነ እሺ ደሞ ሀይሆክ ሲያድሩ እግራቸው ይታጠባል። እናንተ እግራቸውን ታጥባላችሁ እንግዶችን? እንዴት እናደርጋለን። እሺ ድንቅ ነው። እሺ አዎ ሌላስ? ደሞ ከዚሁ ሲያድሩ እንግዳዎቹ የእንግዳ ቤት አለ። እንግዳዎቹ ሳይ ከዚሁ ሲያድሩ ውሃ ሲጠማቸው ለውሃ የሚጠጡት ይሰጣል። እንግዳ እናስተናግድበታለን። ምግብም የምትሰሩት? ምግብም የምንሰራው በውሃ ነው። ባቄላም ቢቀቀልም ቢዘፈዘፍም በውሃ ባቄላም ቢቀቀል ቢነከርም ቢቀቀልም
ልብስ ቢታጠብም ሁሉ ነገር በውሃ ነው። አሁን ለውሃው ምን መፍትሄ አለ? መሳብ ይችላል? ለውሃው ሰው ከተገኘ ይቻላል። ከየት ነው የሚሳበው? ሰው ከተገኘ እንግዲህ ምንጫዎች እንትን ባለሙያተኛ መጥቶ ውሃዎቹን አሳይተን ወንዝ አለ ምንጭ አለ። እሺ። ከርሰ ምድር የምንጭ አለ። ያንን አሳይተን ለባለሙያ ይሄ ይችላል ከሚለው ቦታ ላይ መሳብ ይቻላል። በጣም ይገርማል። ወራጅ ውሃም ለመጥለፍ ይቻላል። ከወራጅም መጥለፍ ይቻላል? አዎ። በዚህ እንግዲህ ደግሞ በዚህ አለ ወራጅ አለ። ከዚያ ያው ገንዘቡ ብዙ መቼም ያዳግታል እንጂ መቼም የማይደረግ ነገር የለም እና ስለሆነ ሀታች ያለ ወራጅ ውሃ ከዚያም ተጠልፎ ለመምጣት ይችላል። አባቴ እንደምን አሉ? ስሙ አረቁጭ በሉ በእግዜር ስሙን ማለበል ወልደ ማኑኤል ባ ወልደ አማኑኤል። አሁን እንግዲህ ከፍተኛ የውሃ ችግር እንዳለ ሰማውና አዘንኩ በጣም እና በቅርብ ርቀት ካለ ቦታ ከወንዝም ከምንጭም ውሃ በትቦ በቧንቧ ትቦ ጠልፎ ለገዳሙ ማስገባት ይቻላል? ከዚህ በፊት ተሞክሮ ያውቃል? አይ ቀድሞ ያልተሞከረም። እሺ። አልተሞከረም። ሐሳብ ግን በሐሳብ ይቻላል ያለ ነው። ለምንድን ነው ያልተሞከረው? ያልተሞከረው ያቀመ ጥረት ብቻ። አሃ። ሰው ባለሙያና ባለሙያ ማለት ነው። ገንዘብ ሳላችሁ ባለሙያ ቢኖር? አይ ገንዘብ የለም፣ ያው ጥረት ነው። ገንዘብ የለም። ገጠር ስለሆነ ገንዘቦት ይገኛል። ስለዚህ ይሄን የሚሰራ ባለሙያ ቢገኝ ገንዘቡ ቢገኝ ውሃውን ማምጣት ይቻላል። አባቴ እንደምን አሉ? እግዚአብሔር ይመስገን። እንዴት ዋል? እግዚአብሔር ይመስገን። ይሄ ገዳም በስንተኛው መቶ ክፍለ ዘመን ነው የተመሰረተው? እንግዲህ አባቶቻችን የሚሉን በ13ኛ ክፍለ ዘመን ነው የተመሰረተው። እንግዲህ ከ700 ዓመት በላይ የቆየ ገዳም ነው። አዎ። አሁን ውሃው ባለመኖሩ የገጠማችሁ ችግር አለ? ውሃው ባለመኖሩ የገጠመን ችግር በጣም ብዛት አለው። እስኪ በብዙ ነው ችግሩ የሚያጋጥመን። እንዴት አባቶች በዚህ ኑረው እንዳያገለግሉ ውሃ ጥሙ እየረታቸው እየተሰደዱ የሄዱበት ሁኔታ ነው ያለው። ጥምርር ብሎ አሁን የምታያቸው አሁን መልካቸው ገና ልጆች የሆኑት መልካቸው እንደዚህ አፈሩን መስሎ ድንጋዩ መስሎ የተቀመጡት፣ አንደኛ ንጽህና አይጠበቅም፣ ሁለተኛ በሶስት ቀን ነው የሚጠጣው ውሃ። እንደሚባለው እርቀት አለው። ደካማ ሂዶ ለማንጣት በጣም አስቸጋሪ ነው። የቦታው አቀማመጥ አቀበት ነው፣ ውጣ ወረድ አለው። እንቅፋት ሹሃም ይከለዋለው። በዚህ ምክንያት ደካሞች ቁጭ ብለው ቀርቶ ለማንጣት በጣም ካቅማቸው በላይ የሆነ በውሃ ጥምም ብዙዎቹ አርፈዋል። የሞቱም አሉ። በጣም ባሰቃቂ ያው የቆለው ነዋሪዎች ምእመኖቹ ናቸው እየመጡ የሚረዱት። በአብይ ጾም በተለይ ሱባኤ ይያዛሉ፣ አባቶች ይይዛሉ። ሲይዙ የሚጠጡት ያጣሉ። ሽምብራ ቆርጥመው ትንሽ ያችን ሲያጡ ብዙዎቹ እያለፉ ያጋጠመን ሁኔታ አለ። በጣም አሰቃቂ የሆነ ከባድ ሆኖ ቦታው በጣም በበረከት የተጎበኘ ሆኖ እያለ ለመተካት ትውልድ ለመተካት እንኳ በፊት በነበሩት ባሳለፉት ዘመኖች የድጓ መምህር ነበረ፣ እንዲሁ በቃ ዲያቆኖች የሚማሩት ነበሩ። እነሱም ደግሞ አሁን መምህራኖች ሲሰደዱ አብረው ተሰደዱ እየተሰደዱ መምህራን ተቀምጦ በምን የለመኑትን ቆሎ እንኳ ጥሬ እንኳ በምን ነክረው ቆልተው ተማሪዎቹ ይብሉ። በዚህ ምክንያት በዚህ ሁኔታ በጣም ከባድ ችግር ነው ያለው በውሃው በኩል። አባቴ አሁን እውቀት ያለው ባለሙያና ያንን ማስፈጸሚያ ብር ቢገኝ ከአቅራቢያ ውሃ ይገኛል? ስቦ ለማምጣት ይገኛል። ያው ትንሽ ራቅ ሊል ይችላል። እሺ። ብዙ ወጪ ሊያስፈልግ ይችላል እንጂ አለ። ሆ ይመጣል። አለ አይደለ? ምን ችግር አለ? ሰው ከተገኘና ብር ካለ ተስቦ ይመጣል። ይመጣል። እሺ። ሌላው ደግሞ አንድ የሰማሁት ነገር ነበር። እንደውም ማህበረ ቅዱሳኖች ለገዳሙ መተዳደሪያ እንዲሆን ብለው ወፍጮ ገዝተው ወይም ሁለት ወፍጮ አቅርበው ነበር፣ ግን በመብራት ችግር ምክንያት መስራት አልቻለም ተብዬ ነበረ። ስለ እሱ የሚያውቁት ነገር አለ? አዎ፣ አሁን ቆጣሪ አልተፈቀደም በማለት እች ትንሽ ከተማ ነበረች፣ ከተማ አትችልም፣ ቆጣሪ አይችልም ብለው ተዘግቷል። አሁን እንትኑ ሁለት ወፍጮ ነው የተባለው መሰለኝ፣ ባለስታሳት አሁን እንደተቆለፈ እንደተቀመጠ ነው። የታቦቱ ቤት አለው እዚያ ከተማይቱ ላይ እንዳለ ነው ያለው። ጊዜውን እየጠበቀ ማለት ነው። ቆጣሪ ይመጣል የሚል መንግስት አለ። ጠብቁ፣ ተራ ወረፋ ሲደርሳችሁ ይደርሳችኋል ተብሎ እየጠበቅን አለ። ከተማዋ ምን ትባላለች? ይሄ መብራት ችግር ያለባት ከተማ አግሪት ትባላለች። አግሪት በየት ወረዳ? መቄት ወረዳ ፈላቂ ሰሜን ወሎ ነው ይሄ? የት? አዎ፣ ሰሜን ወሎ። በሰሜን ወሎ መቄት ወረዳ ፈላቂት አግሪት የምትባል ከተማ ነው የመብራቱ ችግር። አዎ።
እሺ አሁን እናንተን ማግኘት ይሄንን ቪዲዮ አይተው ለውሃው ገንዘብ ማዋጣት መርዳት የሚፈልጉ ሰዎች ባለሙያዎች ቢደውሉላችሁ ስልክና የባንክ ቁጥር ይኖራል ይኖራል አስተዳደሩን የት ጋር የት ናቸው አንዱ እሺ በቃ ሳቸው ጋር ወሰዱኝና ስልክና የባንክ ቁጥር ይዤል ይሄ ስልክ ስጡኝና ያንድ የሳቸውን ለስተ እሺ ያስተዳዳሪው ስጡኝ የርሶንና ያስተዳዳሪው ስልክ ስጡ 09 አዎ ንገሩ 09 እሺ 66 እሺ 95 እሺ 59 እሺ 54 እሺ ትገሙ 09 እሺ 66 እሺ 95 እሺ 59 እሺ 54 ይሄ ማን ነው የቄስ መንበር ቄስ መንበር አዎ አበምኔቱ ናቸው አስተዳዳሪ አይደለም ቄስ ተገልጋይ ስም የርሶ ነው ይሄ የርሶ የኔ ነው እሺ ያባታችን ሌላ ያባታችንንም ስጡ ያባታችንን ማን ወንድሜ ነው አውጣው እዚህ ሁለት ነው ሰሎን ሲማች ነገር 0979 57 03 28 ይሄ አባ መሃ የገዳሙ አስተዳዳሪ አበምኔት ነው የሚባሉት አዎ ያበምኔት ያበምኔት በቃ አሁን እንግዲህ እንዴ እናረጋለን ሽዋንቲ 23 ቤት ብትይዘው እንደው እሺ 09 23 23 20 88 92 በጣም ጥሩ እሺ እግዚአብሔር ይስጥልን አባቴ አባቶቻችን እግዚአብሔር እድሜ ጤና ይስጥልን ኢትዮጵያውያን እንዳያችሁት ነው መተናል ታሪኩን አይተናል ከአባቶቻችን ጋር አውርተናል እና ምናልባትም ለኛ በጣም ቀላል የሆነ በትንሽ ገንዘብ መንፈታው ችግር እዚህ ጋር ግን ትልቅ አገራዊ ሀብታችንን ሃይማኖታዊ ሀብት እያጠፋብን ነው አባቶች በውሃ ጥም እየሞቱ ነው የቆሎ ተማሪዎች እየተሰደዱ ነው እንደገና ደግሞ በጣም ልቤን የነካኝ ነገር ውሃው ምን ይጠቅማቸዋል ስላቸው እንግዳ ሲመጣ እግሩን በመናጥባለን አሉ ለኛው ነው ውሃው እዚህ ጋር ይገባ መተን ጸበል የምንጠመቅበት እንግድነት ስንመጣ ተቀብሎ እኛን የሚንከባከቡበት እያንዳንዱ ነገር ለእኛው ለራሳችን በምድር ለስጋችን በሰማይ ለነፍሳችን የምናደርገው ነገር ነው እና ብዙ አይደለም መጀመሪያ አንድ ባለሙያ በዚህ በውሃ ዙሪያ በተለይ ገጠር አካባቢ በውሃ ዙሪያ የምትሰሩ ባለሙያዎች ካላችሁ ደውሉልኝ ቀጥታ ለእኔ እንደገና ደግሞ ጥቂት ሆነን አንድ 10 20 ሰዎች ሆነን ይሄንን ውሃ አሰርተ ነው እዚህ ገዳም መተን አባቶቻችን ውሃውን ባርከው እኛንም በረከት እንዲሰጡን ለማድረግ ያብቃን ስለዚህ ከዛሬ ከዚህ ቅጽበት ጀምሮ በዚህ ስልክ ቁጥር ቀጥታ እኔን ማግኘት ትችላላችሁ እየደወላችሁልኝ ብሩን ለነሱ ካስገባችሁ በኋላ ደረሰኛን ኮፒ አርጋችሁ ለኔም ትልኩልኛላችሁ ደምሬ እኔ ለነሱ ይሄን ያህል ብር ገብቷል ብዬ ሪፖርት ስለማደርግ ማለት ነው ለመርዳት እግዚአብሔር ይርዳን እንድናረግ እግዚአብሔር ይፍቀድልን አቡነ አሮን መንከራዊ ገዳም ያደረግነው ቆይታ ይሄን ይመስል ነበር እስካሁን አብራችሁን ስለቆያችሁ እግዚአብሔር ያክብርልን ይመቻችሁ ስንመለስ ያው መንገድ ዳር ደግሰውን የጠበቁን ማስተንግዶ እንደ አየር መንገድ ነው አቤት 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 ኢትዮጵያዊ መሆን እንዴት ደስ ይላል አራ ያየኑ የመንገድ ዳር ድግስ ኢትዮጵያ ውስጥ ነው ሌላ አለ የለም አባት ወሳ የበላን ነው እንብላ ብለናል ንፉግ እንዳት እንብላ ብለናል ከበላችሁ ሁሉ ካልበላችሁ ብሉ